መጨመር ስንባል እኛ ለመጨመር ምን ማረው መልካም በሆነው አቅጣጫ ጠቃሚ በሆነው አቅጣጫ ህይወታችንን እኛንም ለውጦ ለሰው በረከት በመሆንበት አቅጣጫ ለመጨመር ማለት ግን ሰው ሳይጨመር አይኖርም እንደምንኛ በሜትሪክስ መጨመር ብላ ወጅ ነው በመልካም ነገር ምን እንድታደርጉ ማለት ነው እንድትጨምሩ ግን ህግ ነውና ሳትጨምሩ አታድጉም አትኖሩም በማይጠቅማችሁም ነገር መጨመራችሁ አይቀርም በሌላ አቅጣጫ መጨመራችሁ ለምን ሰው ኢንፎርማል በሆነ መንገድም እየተማረ ስለሆነ ከእግዚአብሔር ውጭ በመናያቸውና በመንሰማቸው ነገሮች ሁሉ ምን ያደርገን ስለሆነ እየተማረን ስለሆነ ስለዚህኛው ማለም እኛን በብዙ አቅጣጫ ብዙ ነገር ይሰጣናል ስለዚህ በማንወደው ለኛም ጥቅም በማይሆን ለሰውም ጥቅም በማይሆንበት አቅጣጫ ምን ያደርገን ነው ማለት ነው ያደግን ነው ማለት ነው ከዛ ያ ሀዘን ያመጣብናል ድካም ያመጣብናል ህመም ያመጣብናል ለኑሯችን ለህይወታችን ተገቢውን ህይወት እንዳልኖር ምን ያደርገናል ማለት ነው ኃይላችን ወስድብናል ስለዚህ እኔ እናንተም በዚህ በሚቀጥለው ዘመኔ ግን ለኔም በረከት መሆንበት ለራሴ መጀመሪያ የመጀመሪያው የእግዚአብሔር ቃል ወይም መልካም ነገር በእኛው ሲመጣ የመጀመሪያው ፍሩት የሚበላው ማን ነው ማለት ነው ራሱ አንተ ነህ ስለዚህ አንተን ታድናለህ እኔን አድናለሁ እኔን ማዳን ማለት ምንድን ነው እኔ እግዚአብሔር በሚያይ መልኩ ራሴን ማየት እችላለሁ እግዚአብሔር እኔን በሚያቀበኩል ማወቅ ጀምራለሁ እግዚአብሔር ለኔ ያለው ኬር እና ፍቅር ውስጥ ራሴን አስቀምጣለሁ ስለዚህ ራሴን ከመክሰስ ራሴን ከማወናበድ ራሴን በተለያየ አይነት ነገር ረፍት ለማሁን ከሚችል ነገሮች ሁሉ በራሴ ላይ ጥርጥር ምን አረጋለሁ ማለት ነው አሶግዳለሁ ብዙን ጊዜ ሰው ወላጅ አባቱን በመድር ላይ የማያቅ ሰው በምን ያህል ኮንፊውዥን በምን ያህል ግራ መጋባት እንደሚኖርት አስቡት በዚህ ዓለም ላይ ሲሄድ ኬር የሚያደርገው የሚጠብቀው የሚንከባከበው ያጣ ልጅ ምን ያህል በዚህ ምድር ላይ ህይወት ይዞ ሲመጣ ምን ያህል ኑሮ እንደሚከብደው በህይወቱ ላይ ብዙ ማንነት ጥያቄ እንደሚኖርበት ወቁ ስለዚህ መተማመን ረፍት ጥሩ ስኬት ጤናማ ሆነ ተስፋ እንደኖረው የሚያደርገው ከላይው ለሱ የተሰመው የሰሙት መልካምና አባቱን ስላጣ ለማይገባ ኑሮ ተላልፎ ይሰጣል ስለዚህ እዚህች ዓለም ላይ በአካል ኑሮ እቻለም ክፉ እንደሆነች እንደማጠቅመው መከራ እንደሞላበት ለምን ዛሬ 12 እና 13 አመት ልጆች ሄደው ስለምን ሰው የሚባል ነገር በዚህ ወደ ደረጃ ነው የሚያዩት እኛ አናካፍላቸው ማንስጣቸው ይራባሉ ይቸገራሉ ስለዚህ ያለም ለነሱ ምን ብላችሁ ጠይቋቸው የመጨረሻ ጨካኝ ዓለም ነው ብለው ይነግሯቸዋል በርግጥም ጨካኝ ነው ምክንያቱም ሰው የሚባሉ ነገሮች ሁሉ ሲፈልጉ ተገለው ብቻቸውን ምድር ላይ ናቸው ማለት ነው ያንን ነገሮች ሁሉ ሊያጡ የቻሉት ምንድነው ኬር ከሚያረጋቸው ቢያንስ በህይወት እነሱ ሊጠብቃቸው ከነሱ ጋር በተፈጥሮ ምንም ሳያስገድደው ሳይለምኑት በፍቅር የተያዘው አባታቸው እናታቸው ምን ስላደረጉ ማለት ነው ስላጡ ስለዚህ ማንንም ተገዶ ለነሱ ፕሮቫይድ ሊያረጋቸው አይችልም ተዛሬ ቤንዚን ለጣሉ ማስተጀጣሉ ሲጋራ ለጣሉ ምንም ነገር የለም ማለት ነው ላይፋቸው ለጠቅማቸው ማችል ነገር በእናስዋል ስለዚህ ህይወታቸውን በብዙ አይነት መከራና ችግር ውስጥ ይመራሉ ለምን ያንን ችግር ያንን መከራ ሊያወጣቸውና ሊያድናቸው የሚችል ለእነሱ ፍቅርን የሚሰጣቸው አንድ የሆነ የፍቅር መንገድን ምን አርጓል ማለት ነው ዲስኮኔክት አርጓል ተላይቷል ልክም እንደዚሁ አንድ ክርስቲያን ወደ ጌታ ቤት መጥቶ ወደ እግዚአብሔር ቤት መጥቶ በእግዚአብሔር ፍቅር ውስጥ በመንፈስ ቅዱስ ሪቨሌሽን የማያድግ ሆነ ልክ ክርስትናው እንደዚህ ነው የሚሆንበት ክርስትናው ልጅ እግዚአብሔር አለ አባቱ ነው ያቃል ግን ፍቅሩን በደንብ አውቆ ስለማያድግ በራሱ ላይ ብዙ ጥያቄዎች አሉት ሲጸልያል ለኔ አታስብልኝ ኑሮ አለ እኛ ዛሬ ቤንዚን ባንጠጣ ክራይ ልክ እንደ ቤንዚን ነው ሌሎች ነገሮች ሁሉ የምታዩቸው ነገሮች ሁሉ ምን ያደርጉን ማለት ነው እያሰከሩን እያሳመሙን ነው የኛን ማንነት እየተዋጉ ነው ረፍት አይሰማንም ስለዚህ አታክ እያደረጉን ነው እግዚአብሔር ለኛ አይገደውም እስከማንል ድረስ ነፍሳችን ላይ ሄለኛ የሆነ ነገር ምን ያደርጉናል ማለት ነው ያስቀምጡብናል ከዛ እኛም ያባታችን ፍቅር ስላጣን
በይሎች ነገር ራሳችን ለማርካት እንሮጣለን ማለት ነው። ልክ ቤንዚን እንደሚጠጣው ልጅ ማለት ነው። እኛ ቤንዚን ባንጠጣ ሄደን ምን እናደርጋለን ማለት ነው? ሳገባ ነው፣ ገንዘብ ሳገኝ ነው፣ ዘይም እንድን ነው ብለን ብዙ ፊዚካል ነገሮችን በማግኘት ራሳችንን ለማርካት ያለ ልክ እንጠራለን እንሄዳለን። ግን በዛ መልኩ ራሳችንን ለመጠበቅና ለማርካት የምንሄድበት ነገር ተቃራኒ ሆኖ ያመጣብናል፣ ጉዳትን ያመጣብናል፣ ሀዘንን ያመጣብናል። ስለዚህ ሰዎች በህይወታችን በግላችን የህይወታችን አቅጣጫ በህይወታችን አቅጣጫ ከእግዚአብሔር ጋር በእግዚአብሔር እውነት በእግዚአብሔር ሐሳብ በዚህ መልካም በሆነው በእግዚአብሔር እውቀት ራሳችንን በደንብ ካላሳደግን እና በዚህ አቅጣጫ መጨመር ካልቻለን ለራሳችን ጤናማ መልስ ማግኘት አንችልም። በእውነተኛ የኛን ትክክለኛ መልስ የምናገኘው ከወለደን አባታችን ብቻ ነው። ስለዚህ የመጀመሪያው ነገር በዚህ አመት መጨመር ያለብኝ ነገሮች ሁሉ ሌሎች ነገሮች አይደለም፣ እግዚአብሔርን ማወቅ ነው። የመጀመሪያው በሪቨሌሽን ኖሌጅ ለማደግ ወስኑ። ተውት ሌላውን ነገር። ስፒሪቹዋሊ በደንብ ለማደግ ለመወሰን ወስኜ ራሴን ከዚህ እውነት ጋር ምን አደርጋለሁ? አስተባብራለሁ። ሌሎች ነገር ከእጃችሁ ሂዱ፣ አትታገሉ። ልንገራችሁ፣ በአንድ መንፈሳዊ እድገት ውስጥ ሁሉን ነገር የምትመልሱበት ደረጃ እንደምትደርሱ እርግጠኛ ነኝ። ስለዚህ የመጀመሪያው ነገር በዚህ 2014 ከዚህ ቀን ጀምሮ አግሬሲቭሊ አንድ አማኝ የሄብሮን ቤተክርስቲያን አባችን የኛ አባል የኛ ቤተሰብ ሁሉን ነገር ሊጨምርበት የሚገባው ነገር ሁሉ ሪቨሌሽን ኖሌጅ ነው። በእግዚአብሔርን በማወቅ ለማደግ ምን ማድረግ አለብኝ? ዲሳይድ ማድረግ አለብኝ። በእግዚአብሔር ማወቅ በማደግ ውስጥ እግዚአብሔር ለኔ ያለውን ትክክለኛ ሐሳብ ስለማቅ በዛው ውስጥ የራሴን የሆነውን ትክክለኛ መልስ ማግኘት እችላለሁ። እግዚአብሔር ለኔ ያለውን ዓላማ በዛው ውስጥ እገነዘባለሁ። ስለዚህ ለራሴ ትክክለኛ መልስ ይኖረኛል። በፍጹም ኬር የሚያደርግ የሚጠብቅ የሚንከባከብ አባት እንዳለኝ ስለማውቅ በትክክለኛ ረፍት ውስጥ ራሴን አስቀምጣለሁ። ስለዚህ በትክክለኛ ማንነት ሪቨሌሽን ውስጥ ካለው በአባቴ ላይ ምን ማድረግ ጀምራለሁ? መሞላቀቅ፣ ሪላክስ ማድረግ እጀምራለሁ። ከፍራስትሬሽን ከኮንፊውዥን የመጣ ጥያቄ ሳይሆን ነገሮች ሊሆኑ በሚችልበት እውነተኛ ኮንፊደንስ ውስጥ በወጣ ህይወት ውስጥ መኖር እጀምራለሁ። ልክ እኛ ጋር ተጣብቀው ያሉ ልጆች የሚያደርጉትን ካራክተር ማለት ነው። እነሱ ስለ መኖርና ስለ አለመሞት አይጠይቁም። በህይወታቸው ላይ ብናደርግላቸውም ባናደርግላቸውም ካላቸው ኢንቲሜት የተነሳ እሞታለሁ እኖራለሁ የሚል ጥያቄ የላቸው። ስለተረፈ ነገር ነው የሚጠይቁት። ለምን? ያንን ህይወት ዋስትና እንደወሰደላቸው አንድ አባትና እናት ምን ስለሚያደርጉ ስለሚያውቁ። ስለዚህ እንዳትገለኝ እንዳት አሁንም አንድ አማኝ አልሞትም አልኖርም እያለ የሚታገል አማኝ ካለ ያሳዝናል። ስለዚህ የመጀመሪያው ነገር አንተ በሁሉ አይነት የህይወት አቅጣጫ እኔም ሁላችንም በዚህ አይነት የህይወት ውጣ ውረድና ትግል ውስጥ እንዳንገባ የመጀመሪያው ነገር እግዚአብሔር ለእኔ ባለው ዓላማና ፐርፐስ ራሴን እንዳሳርፍ የወለደኝን አባት በማወቅ ምን ማድረግ አለብኝ ማለት ነው? ማደግ አለብኝ። የመጀመሪያ ምርጫዬ ነው። ከዛ ሰዎች በመንፈሳዊነት ወይም በእግዚአብሔር ቃል እውቀት ራሳቸውን ሲያሳድጉ የመጀመሪያው ያ እድገታቸው የራሳቸውን ትክክለኛ ማንነትና የህይወት መልስ ከአባታቸው ከእግዚአብሔር ያገኛሉ። ስለዚህ እግዚአብሔርን በማወቅ ወደ እውነተኛው ረፍት ውስጥ ይገባሉ። ይህ ረፍት ከውጭ ታግለን የምናመጣው ሳይሆን በውስጥ የእውነተኛ የአባታችንን አባት ፍቅር በማወቅ የምናርፈውን ረፍት ማለት ነው። ይህ ረፍት እኛ ራሳችን ከጠበቅንበት በላይ እጅግ የጸና ጠንካራ የሆነ በምንም ሊለወጥ የማይችል ከምንኖርባቸው ችግሮች ሁሉ በላይ የጸና መሰረት ያለው የእግዚአብሔር ፍቅር ለእያንዳንዳችን ይገለጠልናል። ስለዚህ ይህንን አይነት መንፈስ ውስጥ ራሳችንን በዚህ አይነት እውቀትና ብርሃን ውስጥ ለማሳደግ የምንሄድ ከሆነ የመጀመሪያ አይናችን ፎከሳችን እዚህ ላይ ከሆነ በዛ ውስጥ ማንኛውንም አይነት
የህይወታችንን መልሶችና መንገዶች የምናቀኝበት በዚህ ብርሃን ውስጥ ነው። ስለዚህ ላይፍን የመቀየር ለመለወጥ ጳውሎስ ልክ እንደጸለየላቸው መዳናችሁን ወይ ወደ ወንጌል እንደመጣችሁ በሰማንበት ቁጥር ሳናቋርጥ ለናንተ የጸለይነው ጸሎት ይሄን ነው አለማት በጧትም በማታ የጌታችንን የኢየሱስ ክርስቶስን አምላክና አባት ከተወለዳችሁበት ሰዓት ጀምሮ እውቀት ሁሉ ምን የሚያደርግ ነው ማለት ነው የሚጨምር ስለሆነ እናት ልጅ ተወልደም ጀምሮ እናቱን ያቃል አባቱን ያቃል ግን ቀኖትና ሰዓታቱ በጨመረበት ጊዜ የማወቁ ብርሃን ምን ያደርገ ማለት ነው እየጨመረ በደንብ እየጠነከረ ኮንፊደንስ ጨመረ እያደገ ቴስት እያደረገ ሊሽርና ሊለጉጦ በማይችልበት አይነት መሰረት ያለው እውቀት ውስጥ እያደገ ይላል። ስለዚህ ይበልጥ እንድታውቁት ሲለን ነው። አሁን ከደመራችሁበት ነገር በላይ ምን እንድታርጉት ማጥረው እንድታውቁት ወደዚህ ብርሃን እንድትመጡ ለእናንተ ምን አረጋለሁ እጸልያለሁ። ስለዚህ የመጀመሪያው ምርጫዬ በዚህኛው ዓለም ላይ በ2014 ላይ ከዚህ ቀን ጀምሮ ምጨምረው በመገለጽ እውቀት ነው። በደንብ ለመማር ራሴን አዘጋጃለሁ። በግሌም በቤተ ክርስቲያንም በምንም ማለት ነው። ከዛ በዚህ አይነት ህይወት ውስጥ መንፈሳዊነት ሸውደ ነው ከውጭ ሰርተነው የምናመጣው ነገር አለ። ውስጣችን ቴስት አድርገነው የምንኖር ነው እንጂ እኛ ታዘዘን ታዘዘን ብለን ሳይገባን ከውጭ የምንኖረው ህይወት አይደለም። ጳውሎስ ይሄን ኖሯል፣ ኢየሱስ ይሄን ኖሯል ብለን የምንኖረው ህይወት አይደለም። ጳውሎስም ኢየሱስም የኖሩት አባታቸውን ቴስት አድርገው ነው። እኔ እናንተ ኮፒ ብናረጋው አይምሯችን ላይ ሰራ ነው እንጂ ልባችን ውስጥ የለም። ስለዚህ ነው በኋላ ምን ረሳው። ስለዚህ ልክ ዛሬ ያባትና እናት ህይወታችን የምድርን ህይወት ሰው ምን ኖር ኮፒያ የሆነ ለማስመሰል አይደለም። በቤታችሁ የምትኖሩት ነገሮች ሁሉ በቃ ኖራችሁንም ትገኙት እንዴት እንዳዋቀሽ አታቁም ግን ትኖሩታላችሁ። የትኛውን ቦታ ላይ ያስረግማችሁ ያዋርዳችሁ ትኖሩታላችሁ። አትቀይሩትም ከዛውት መናችሁ ልክም ኢየሱስ በመድር ላይ ከአባቱ ጋር ይኖረው ህይወት አባቱን ስለሚያቀርብ ስለዚህ የሚኖረው አባቱን ህይወት ነው። ይሄን ነገር ልኑር ብሎ ጥርሱን ነክሶ ይኖረው አይደለም። አባቱን ስለሚያቀርብ በፍቅሩም ስላደገ ያባቱን ህይወት በየትኛውም ቦታ ላይ ይኖረዋል። ስለዚህ ያንን ስለሚኖረው በምንም ነገር ላይ በመድር ላይ የተረበሸ የተናወጠ የተቸገረ ህይወት ሲኖር አታዩትም ማለት ነው። ስለዚህ እኔ እናንተም ክርስቲናን መተን ካልኩሌት አድርገን ተምረን ጽፈን እንድንኖር አይደለም። ክርስቲናን የምንኖረው ተወልደን ነው። ስለዚህ ውስጣችን በደንብ ማደግ አለበት። አሁን አንድ ጊዜ እንደዚህ ዲስከስ እናደርግ ነበር ማለት ነው። ሁሉ ነገር መታዘዝ ነው። መታዘዝ የለበት ህይወት የለም። ምናልባት ቸርች መተን ስለመታዘዝ እናስበው አሁን ቁጭ ብለን ስለምንማር ነው። በላሁን አንድ ለሶስት እንደዚህ ብለን ተምረን ሳናቀው ገና ለምደነው ባይምሯችን ለመታዘዝ ስለምንጀምር ነው እንወድቀው። ግን ያኛውን ህይወት እኮ ሳናቀው ስለለመድነው ያዘዝነው ስንታዘዘው ግን አናቀው። እየታዘዝን ነው? አዎ እየታዘዛችሁ ነው። በደንብ እየታዘዛችሁ ነው። ምክንያቱም ባታቁትም ኢንፎርማል በሆነ ወይ ስለለመድነው እያደረግነው ነው። ስላደረግነው ነው ፍሬውን ያበላነው። አሁን ግን ቸርች ስንመጣ ግን አንድ ሁለት ብለን ስለምናሰብ አሸጋኝ ነው እንረሳዋል። ስለዚህ ዛሬ ሁላችንም አባታችንን ማወቅ ሲመጣ የምታቁትን ነገር ወደ መውደድ ትሻግራላችሁ። የወደዳችሁትን ነገር ደግሞ ትታዘዛላችሁ። በቃል ሰው የሚታዘዘው ማን ነው ያገኘው? የሚወደው ነገር። እንዴት ነው ቀሎኝ የምታዘዘው? ስለወደድኩት። እንዴት ነው ወደድኩት? ጊዜን ሰጥቼ መስላረኩት ማለት ስላወቅኩት። ሰው ዛሬ ሞት የሚያመጣተን ነገር የሚታዘዘው ምን ስላደረገው ነው ማለት ነው? ስላወቀው፣ ለፍሶ ስላወቀው። አሁን ውስጡ ላይ አደጋ፣ ሞት፣ ችግር ሊያመጣ የሚችል ነገር እያወቀ እንኳን የሚሄደው ኢንፎርማል በሆነ ወይ ጊዜውን ወስዶ በሁለት በጎል። ስለዚህ አውቆታል። ስላወቀው በማንን ሰው ፊት ታዘዋል። ስለዚህ ያንን ፍሬ ነው ብለዋል ማለት ነው። ስለዚህ እናንተም እግዚአብሔርን ከዚህ ውጭ እንድናውቀው አልጠራንም። እዚህ እንድታቁት የሚፈልገው መጽሐፍ ቅዱስ ምዕራፍ 7 ላይ ተጽፏል በሚለው አይደለም። አውቃችሁት ውስጣችሁ መገለጥ በርቷላችሁ የትኛውም ቦታ ላይ ሳትረሱት
ሳትቆጥሩና ሳትደምሩ ሳትጠቅሱና ወይ ደግሞ ምናም ሳትሉ ማለት ዝም ብላችሁ እንድታረጉት ነው። ስለዚህ ነው ኢየሱስ ክርስቶስ እኔን የሚያውቁኝ ሰዎች የሚታወቁት ይሄን ክፍላን ብላችሁ አንደኛ ዮሐንስ ላይ ዛሬ አባት ነፃ እንዲያወጣችሁ ከፈለጋችሁ አንድ ነገር አድርጉ። እግዚአብሔርን በማወቅ ነው መጀመሪያ። እግዚአብሔር ለማስደሰት ፌክ አይደለም። እግዚአብሔር የሆነ በቃ ምን ይሄው ታዘዝኩ ምትሉት አንፈልገው። እሱ አጋዥ ነው። ባትችሉም ያሰለጥናችኋል። አሁን ያልቻላችሁት ለምን ታዘዛችሁ? አረ ሰው ምን ይለኛል አትበሉ። አብሶ ለሰው ብሎ መታዘዝ የመጨረሻ ክፉ ነገር ነው። በሰው ፊት ጻድቅ ለመሆን መታዘዝ ሞት ነው፣ ራስን መሸወድ ነው። እንደዛው ብትሆኑ ይሻላችሁ። እንደዛው ብትሆኑ ለዚህ ነው ያልዳናችሁት አያለው ስለምትሉ ነው። አሁን በጣም ይሸጉደኛ ማለት ነው መታዘዛችን ለሰው ብቻ ነው። በቃ ለዚህ ነው መጣና ኢየሱስ ላስተምራቸው ሲል ይሄው መንፈሳዊ ነን እኛ። ልብስ ለብሰናል፣ የድነው ያገለገልነው እየጻፍነው የሰበክነው የላችሁም ማለት ይሄ ሁሉ ስርዓታችሁ ሰውን ያሳምናል እንጂ ከኔ ጋር ዲፕ የሆነ ኮሙኒኬሽን የላችሁም። ምናልባት እኮ ኤግዛክት እግዚአብሔር ነገር ያደርጋሉ። ቢያደርጉትም የሚያውቁትና አይደለም የሚያደርጉት። ያንንም የሚያደርጉት ደሞዛቸው እንዳይቆረጥ ነው፣ በሰው ዘንድ ሃይማኖተኛቸው እንዳይጠልቅ ነው። ስለዚህ ዛሬ ጴንጤነታችን እንዳይወርድ አይደለም የምንታዘዘው። ቢዋረድ ይሻላል እስካልገባችሁ ከምታዘዙ፣ ብትረዱ ይሻላል። ስለዚህ እንደረዳችሁ አትችሉም። ለምን? አያለሁ ስለምትሉ፣ አውቃለሁ ስለምትሉ። ስለዚህ አላውቅም ብትሉ ግን ልክ እንደነ ቀራጮቹ ምን አድርጊያቸዋለሁ መተው ፒክ አድርጌ ያሰለጥናቸዋለሁ። ከዛ እነ ጴጥሮስ ምናምን መታዘዝ ጀመሩት ምንድን ነው ማትረው እዚህ ላይ ካልኩሌት አድርገው አይደለም ውስጣቸው ገብቶ ነው አባታቸው መሆኑን አውቀው ነው ማትረው። ስለዚህ ነው ሐዋርያ ዘንድ ሲገረፉ እንሸሽገው ዘንድ ምንድን ነው አሁን ምንም ይሄ የሆነ ካልኩሌት አድርገን ምናምን ኑሮ ይሁት አይደለም ማትረው ውስጣችን ያለ ምንድን ነው ማትረው ተፈጥሯዊ አባታችን ነው። ስለዚህ አባታችን ይሁት በጣም ቀላል ነው። እንደ አማኙ ተሸወደ እንደ ጴንጤ ተሸወደ ነው ሰው ይለማት። በጣም ትልቁ ትግሉ ስለ ስሙ ነው። የማታውቀውን ህይወት መኖር በጣም ክፉ ነው። ስለዚህ መታዘዝ ውጫዊ መልክ አይደለም። አያችሁት? ውጫዊ ድራማ አይደለም፣ የልብ ነው፣ ውስጣችን ነው። ስለዚህ እግዚአብሔር ለምን አልታዛችሁኝ ብሎ አይደለም። እግዚአብሔር አጋዥ ነው፣ አገልጋይ ነው፣ አስተማሪ ነው። ውስጣችንን የሚያምነውን ነገር እንድንኖር ነው እግዚአብሔር የሚያገለግል የሚያግዘን ማለት ነው። ስለዚህ ያንን ነገር እንድንኖር የማንችለውን ነገሮች ሁሉ በመንፈሳዊ ነገር እችላለሁ ብሎ መታገል አያስፈልግም። ስለዚህ ይህን አልቻልኩ፣ ይህንን እውቀት ያስፈልገኛል። እንዴት እንደምደሰት እንዴት እንደማደርግ ሁሉን ነገር የምታስተምረኝ አንተ ነው። ስለዚህ የመጀመሪያው ነገር ከመሮጥ ህብረቱ ነው የሚቀድመው አደለ? የጠራቸው ወደ መንጀነ መድ ነው፣ ወደ ህብረት ነው። ስለዚህ የመጀመሪያም ሐዋርያትን ሲጠራቸው ወንድ ነው ወደ ህብር ኑና ኑሮዬን ተመልከቱ ነው አላቸው። አብረው እንዲበሉ አብረው እንዲጠጡ ከዛ እንዲሄዱ ከዛ ሊዋሹ ምናምን ሊቀጣጠፉ። እንዲያውም ኢየሱስ ያስተምር በጣም የሚያናዱት ሰዎች ነበሩ አይደለ? ስለ እንጀራ ሲያስተምራቸው እንጀራ ስላልገዘነሉ ምንም ችግር የለበትም። ይሄ ዳርክነስ ቀስቀስ እያለ ምን እንደሚያደርጋቋል እንደሚጠፋቋል። ለምን? በህብረት ውስጥ ስቲክ ካደረጉት ልክ ያንን ዓለም እንዳወቁት እሱን ያውቁታል። ከዛ በኋላ በቃ ችግር የለም። አንዳንድ ጌሞች ተጫውታችሁ ታውቃላችሁ? አንዳንድ ጌሞች ተጫወታችሁ ታውቃላችሁ? ጌሙን ስትጫወቱ የመጀመሪያው ቀን ትሬን ስታደርጉ በጣም ሊከብዳችሁ ይችላል። ግን ከተወሰነ ጊዜ በኋላ ግን እናንተ ፐርፌክት ሆናችሁ ስታደርጉት ያገርማል። ግን መጀመሪያ ችሎታ ውስጥ በእናንተ ውስጥ አይደለም። ግን ጊዜ ሰዓት እየጨመረ ጨመረ ብዙ ፕራክቲስ ስታደርጉ ታደርጋላችሁ፣ ያንን አቅም ታውጣላችሁ ማለት ነው። ቤታችን ቴኒስ ሞክሬ ነበር። እነ ቢኒ እነ አብዲስ ጫወቱ በጣም ፈጣን ናቸው። እኔ ላይ ደግሞ እጁ ላይ ብዙ ተጫዋች ስለማለቅ በጣም ድርቅ ያለ ነው። እነሱ ላይ ደግሞ ተዝናንተው እንደዚህ ይላሉ ማለት ነው። አንድ ኳስ ለመለስ በጣም ያሸግራል። ግን ትንሽ ፕራክቲስ አደረግን ትንሽ ፍጥነት እየጨመረ ጊዜ በውስድ ቀሎኝ ያንን ነገር መሆን እስከማችል ድረስ ፈጣን ሆናለሁ ማለት ነው። ልክ እንደዚህ ነው እግዚአብሔርን ወደ መታዘዝ የምንመጣው። መጀመሪያ ነገሩ በልባችን ላይ ምን አድርጎ ማለት ነው ገብቶ ነው። ለዚህ አንተንና እኔን የሚያድነን እዚህ ላይ ተጠቀሰው አይደለም። እኔን የሚያድነኝ በውስጥ የተተከለው ነው። ውስጤ መተከል አለበት። እየረበሸኝ ያለው እኮ ይህን ጥቅስ እዚህ ይላል፣ የሚያምር ጥቅስ እኔ ወድሃለሁ፣ ልቤ ላይ ግን ሞት ተተክሏል። ልቤ ውስጥ ተተከለው ምንድን ነው? ሌላ ነገር ከእግዚአብሔር ውጭ ነው።
ስለዚህ ድሪም ማረጋው እግዚአብሔር ያለው ነገር አለ። ስለዚህ የኔ ህይወት ምንድነው ቃሉ ይላል ምንድነው እግዚአብሔር አትበሉ የተተከለው ግዚ ወስደን ይተበቅንበት ነው። ስለዚህ በጣም ጥሩ ብራን ያለበት ቃተን ተርሰን ሞተን ድሪም እናረጋለን። ጥላቻን ድሪም እናረጋለን። ደስ ማሰኝ ነገር ለምንድን ነው ማለት ነው የተተከለው ነው አንተን እየገዛhallው የተተከለው ነገር ነው ያንተ ስሜት ይሆነው የተተከለው ነገር ነው ያንተ እርምጃ ይሆነው። ስለዚህ ነው በውስጣችሁ የተተከለው አይደል የሚለው በየዋነት ምን አድርጉት ማለት ተቀበሉት። ባይብልን አምናለሁ አይደል በቃ እናምናለን ያስ ግን ምን ተዘዘው ምንድነው ላይፋችን እየገዛhallው ትሉ ህይወትን ገበርን ያደርጋለሁ ምንድነው ውስጥም ታቀው ደስ ማይሰን ስሜት ማይጠቅም ነገር እንድንኖር ያስገደድ ያለው ምንድነው አያችሁት። ስለዚህ መጀመሪያው እግዚአብሔር የጠራችሁ ወደ ምንድነው ወደ ህብረት ነው። እስክታቁ ድረስ ተራግታችሁ ከዛ ከእግዚአብሔር ጋር ለማስመጡ ብዙ ነገር ቢያጓጓችሁም አትጨነቁ። ስራችሁን ብትተው ሁሉ ነገር ብትተው ጥቂት ጊዜ ብትቀመጡ ሁሉ ሪስቶር የምታደርጉበት ነገር ታገኛላችሁ። ልንገራችሁ አያጓጓችሁ ከእግዚአብሔር ውጭ ይሄንን ረፍት ሳናገኝ ብዙ ነገር بنሰራም የጀመርናቸው ነገሮች ሁሉ بنይዛቸው መሰረሰ ይላቸው ታይተው ምንም ያርጓቸው የሚጠፉናቸው መሰረት ይላቸው መውስታቸው ለምን ከፍርስትሬሽን ስላገኘናቸው አይቀጥሉ አይጨምሩ ታይተው ምን ያርጓቸው ወደ ታች ምንም ቢደረም ጀመረው ምንም ያርግነው የሚቀንስ የሚቀጥላለም። የጻድቃን በረከት ግን ጥቂት በጥቂት ምን ታረጋለች በጥቂት ምን አረጋለች ይተከማቻለች ከዛ ምን ታረጋለች ማለት ነው እየጨመረ ለምን ካንተ ውስጥ ነገሮች ስለወጡ አንተ ሳታቀው የሰበሰብከው ነገሮች ሁሉ ግዜ ይፈጃል እንጂ ካንተ መጥፋት አይቀርም። ለምን ምንም ኮኔክሽን የለው ካንተ ዊዝደም ካንተ ልብ ጋር ስጋ። ስለዚህ ለክርስትናም ዝም ብለን በስጋችን ገብተን ምን እንቀመጥ አይደለም ኮኔክሽኑ ከአባት ጋር ነው አይደል እንዴ ኮኔክሽኑ ጋር። ስለዚህ አባቱን ሳጣቀው ሸጉደ ሃሌሉያ ብለን አንዳንዴ ያሳፈረኛል ድምጼ ማለት ነው በራሴ ማለት ነው የማላቀው ነገር ማውራት አልፈልግም የውነት ማለት ነው። ራስን መግለጥ ብንጀምር ላይፍ በጣም ቀላል እንደ ድል መናገር አያስፈልግም ማለት ነው። ስለዚህ ሁላችንም በዚህ ታይም ላይ ለመለወጥ ለመቀየር ለማወቅ ጊዜ ቆሰድን ጋር በኋላ ግን ክርስትና ወይም የእግዚአብሔርን ህይወት የትኛውን ቦታ ላይ የትኛውን ቦታ ላይ ስኬት እንዴት ማምቡ ተመጣጣው አይደለም ዝም ብለ ወካ አርገ መትገባበት እንደዚህ ላይ ኃይለ ታናሽ ቢሆን አይደለም ይለው ቃልን ግን አርጋ ቃል ሳለት ማለት ጥቅስ አለኝ ብሎ ይጠቅስ አይደለም እኮ በውስጡ የተተከለውን የእግዚአብሔርን ሐሳብ ምን የሚያርግ ነው ማለት ነው የሚያቀርብ እግዚአብሔር ለሱ ያለውን ዓላማ በደንብ የሚገነዘብ ነው። ስለዚህ የተከፈተን በር ምን አርጋለ ማንንም ሊዘጋው ማንንም ሊዘጋ አይችልም። ምትጓጓ ምትሮጥለት የለም ምትሮጥለበት ላይፍ በሚድር ላይ የለም። ኢንሴኩሪቲ በቃ ዓለም መጠበቅ ዓለም ተማመን ዩን ኮንፊደንስ የማይሰማን አያችሁት ከዚህ ውጭ ከእግዚአብሔር ፍቅር ውጭ ራሳችን ስላየናቸው ይሄንን የሚሰማን ከሆነ ደግሞ መቀ ብዙ ነገር ማውሻታችን አይቀርም። ያንን ለማጥፋት ያን ለማድረግ የማንፈጥረው የማናደርገው ነገር የለም። ስለዚህ ሮንግ የሆነ የሃይማኖታዊ ፕራክቲሶችን አስወግደን ጀኒውን ሆነን በአባታችን ፊት መቅረብ መልመድ መቻል አለብን ማለት ነው። አባት ወይ ይሄን አልችልም እንዳይሰማኝም እኔ አሁን ማውራው ከኔ ጋር ኮኔክሽን የለውም እኔ እንዲያላቅ። ስለዚህ ወደ ትሩዝ መምጣት አልፈልጋለሁ ስሰጥም እንዲህ ነው በቃ ምንም ነገር የሚያስደንቀኝ ነገር ለህይወቴ ብዬም ታዘዘው ህይወቴን የመሰረትከው አንተ ነህ ህይወቴን የሰጠኝ አንተ ነህ የምኖረው መቀጥለው አንተ ነህ የምጠብቀው ህይወት የለኝም የምተነፍሰው የምኖረው በሱ ነው አይተባል ምንም የሚያሳጓጓኝ ነገር የለም። እዚህ ወደዚህ ረፍትስ መውጣት ፈልጋለሁ። ስለዚህ በእውነተኝነት መንገድ መጣና አያለው ስልገን አሪፍ ነኝ በዚህ ጥቅስ ነኝ ስልገን ሊያሳየኝ የሚችለውን እድል አማልጣለሁ ማለት ነው። እዚህ በጣም በዚህ ጊዜ መቀመጥ መረጋጋት በጣም መልካም ነው። ረፉ እኔ ማምላክ ምን አርጎ አያችሁ በዚህ ውቀት ውስጥ እውነተኛ ረፍት ይመጣል። ስለዚህ በዚህ ህብረት ውስጥ የምትመለሱት ይሄንን ነው ራሳችሁን በትክክለኛው ነገር ታሳልፋላችሁ በእውነተኛ ኮንፊደንስ ውስጥ ታስቀምጣላችሁ።
ስለዚህ ይሄንን ነገር ላምብላችሁ ቅድም አብዲ ያጣውን ክፍል አንደኛ ዮሐንስ አለ ያልኳችሁ ምዕራፍ 2 እኔም በመተዛሽ ቁጥር 8 ላይ 8 ላይ ነው መሰለኝ አዎ ቁጥር 3 ላይ አንደኛ ዮሐንስ ምዕራፍ 2 ቁጥር 3 ላይ ተዛዛቱን بنፈጽም እርሱን ማወቃችንን በዚህ እርግጠኛ እንሆናለን ይወላጁ ተዛዛቱን ምንም بنናረግ بنፈጽም እርሱ ማወቃችንን እናረጋለን በዚህ እርግጠኛ እንሆናለን በዚህ እርግጠኛ እንሆናለን አሁን ልንገራችሁ ሰው የሚታዘዘው የሚያቀው ነገር ብቻ ነው አያችሁት ስለዚህ እግዚአብሔር ዓለምን መውደድ በእግዚአብሔር ዘንድ ጥል ነው የሚለው ሰው የሚወደው የሚያቀው ነገር ብቻ ነው ደሞ ሰው የሚኖረው ታዞ ምንም ያደርገው ነው የሚኖረው ፍሬው የሚበላው ታዘዘው ነገር ብቻ ነው ስለዚህ ምንድነው እኔን ማወቃችሁ እርግጠኛ የሚሆነው ይህንን ፍቅርም መታቆት ምንድነው ማለት እኔ ያልኳችሁን ስታዝ ስለዚህ ታዛችሁ አይደለም ማለት ነው የማታቀውን ታዘዛችሁ ስለዚህ ከፊዚካል ከውጭ ይሄን የምታደርገው ነገር ሳይሆን የመጀመሪያው ነገር እግዚአብሔር የሚላቸው ወደዚህ አይነት መታዘዝ ውስጥ እግዚአብሔር አላችሁ ነገር መኖር ስትጀምሩ የሚገለጠው ምንድነው ማለት እግዚአብሔርን ማወቃችሁ አሁን ግን ኢየሱስ ክርስቶስ በመድር ላይ እናንተ የዚህ ዓለም ሰዎች ናችሁ ዓለም ችግር አይቃወማችሁ ለምን ዓለምን ስለምታውቁ ያለምን ፓተርን ነው የምትከተሉት አላችሁ እኔ ግን ዓለምን አላቅም አባቴን ነው ማቀው ስለዚህ የምንኖረው ምንድነው አባቴን ህይወት ነው ስለዚህ ይሄ ዓለምን ያርገኛል ማለት ነው ይሄንን መጀመሪያ ነበር ያላችሁ ግን በኋላ እሱ የሚያስተምራቸውን ቃል ከተቀበሉ በኋላ ግን ልክ እንደኔ እናንተን ደግሞ ምን ጀምረናል መቃወም ጀምረናል ለምን እናንተም እኔን በማወቅ አሁን ልዩ የሆነ የህይወት ምንድነው ስርዓት ውስጥ ገብታችኋል አሁን ሰምታችሁ የምትኖሩት የምንድነው ያባታችሁን አይነት ህይወት ነው ስለዚህ ይሄንን መኖር ስለምትጀምሩ አሁን እኔን ማወቅ ስትጀምሩ የኔን ህይወት መኖር ጀምራላችሁ ስለዚህ መጀመሪያ ክርስቲያን የተጠራው የሆነ የለመደውን የክርስትናን የሃይማኖት ኑሮ እንዲኖር ሳይሆን ያባቱን ህይወት እንዲኖር ስለዚህ ሁላችንም ወደዚህ አይነት የእግዚአብሔር ቃል መገለጥ ውስጥ ወደ አባታችን ፍቅር ውስጥ እንድንገባ ያስፈልጋል ያን ነገር ደግሞ እስክታውቁ እስክትችሉ ድረስ መማር ያልቻላችሁትን አትሸፋፍኑት ምንም ያሳፍራችሁ ነገር የለም ምንም መደበቅ አያስፈልግም ሁሉን ነገር በእግዚአብሔር ቃል የተገለጠና የተራቆተ ነው ማለት ስለዚህ ይሄ ላይፍ እንድንማር እንደዚህ እንደዚህ ብለን ሁሉን ነገር ግልጥ ብናደርግ አለበለዚያ ግን ከሸፋፈን ነው በሰው ዘንድ ያለውን ክብር ምንፈልግ ከሆነ ግን በምድር ላይ ሳትስፋይ እንሆና ስፒሪቹዋል ኦቢዲየንሱን እናቋርጠዋለን ከዛም እናረጋለ ውስጣችን ያረረ ውጫችን ግን ይስቃል ማለት ያ ምንም አይጠቅመን ማለት እኔ ውስጤ የሚያሳረፈኝ ህይወት መኖር እፈልጋለሁ አሜን ያንን ህይወት ደግሞ ለማርከ ላይ መጀመሪያ ይሄን ረፍት የሚያጠኝ ከአባቴ ነው ማለት አሜን ስለዚህ ሰው ጎበዝ ቢለኝ እኔ ማላቆን ህይወት ምን ይወጋለው ማለት እኔ ማላቆን ህይወት ሰው የሚያመሰግነኝ ምናል ስለዚህ መጀመሪያ ቴስት ማረጋለኝ አባቴ ወደዚህ ነው እስኪ ዮሐንስ ወንጌል ያሳያችሁ ኢየሱስን ይነገሩት ማለት ስለዚህ አባታችን ቴስት እንድናረገው ይህን ላይፍ ማለት ክርስትና ሃይማኖት አይደለም አሜን እሺ እሺ ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ጀምሮ ረዘም ያለ ክፍል አንብላችሁ አባታችንን እናውቃለን እስኪ እኔ አባቴን አውቃለሁ በል አባቴን አውቃለሁ በል እስኪ እስከ 15 ጀምሮ ብታነብልን ዮሐንስ ወንጌል ምዕራፍ 14 ከ15 ጀምሮ ረዘም ያለ ቨርስ ላምብላችሁ በትወዱን ትዛዜን ትጠብቃላችሁ እኔ አብን ጠይቃለሁ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ሰጣችኋል እርሱ የእውነት መንፈስ ነው ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም እናንተ ግን አብሯችሁ ስለሚኖር በውስጣችሁም ስለሚሆን ታውቁታላችሁ ወላጅ እንደሌላቸው ልጆች አልተዋችሁም ወደናንተ አመጣለሁ ከጥቂት ጊዜ በኋላ ዓለም ከቶ አያየኝም እናንተ ግን ታዩኛላችሁ እኔ ሕያው ስለሆን እናንተም ሕያዋን ትሆናላችሁ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ በዚያ ቀን ትረዳላችሁ የሚወደኝ በቅርብ ቀን የሚሆን ሕይወታቸው በፕሮፌሲ ደረጃ ምን የሚያደርጋቸው ነው በዚህ ታይም ላይ ግን ሲነግራቸው ደንዘዞች ነበሩ እዚህ ነውም ክደውታል ማለት ግን የሚሆኑበትን
መንፈስ ቅዱስ ከመጣ በኋላ የሰው ህይወት በዚህ አይነት ኢንቲሜሲ በዚህ አይነት ግንኙነት ከአባቱ ጋር አንድ እንደሚሆን ስለሚያቅ ነው ኢየሱስ ይነግራቸው። ከዛሁን ፍቅር የሚባለው ነገሮች ሁሉ ዳቦ ሰጥቼ ሚራክል ሰርቼ ሳውን መታቆት በራሳችሁ ተወዳጅ እንደሆናችሁ ታውቃላችሁ። ወላጅ እንደሌለው ሲባል ወላጃችሁ አባታችሁ እንደሆነ ታውቃላችሁ። ኬሩን ፍቅሩን በልባችሁ ውስጥ ይፈስላችኋል። ስለዚህ እናንተም ተወዳጅ እንደሆናችሁ እኔ እንደተወደድኩት እናንተም ተወዳጅ እንደሆናችሁ ታውቃላችሁ። ስለዚህ ይሄ ፍቅርን ትረዳላችሁ። አንድ ቤተሰብ እንደሆነ ትገነዘባላችሁ። ስለዚህ የምትኖሩት ህይወት ከውጭ ለምዳችሁ ሳይሆን ከውስጣችሁ ባለ የውስጥ ምስክርነት ነው እውነተኛ ህይወት ነው ማለት። ስለዚህ ወደዚህ አይነት ረፍት ውስጥ ትገባላችሁ። ስሙት ከዛ